ሰላም ጤና ይስጥልኝ እንዴት ናችሁ የአቡጊዳ ኤክስትራ ቤተሰቦች ቴዲ ነኝ በዛሬው ፕሮግራማችን እንግዲህ እጅግ በጣም በርካታ የቻናሌ ተከታዮች ከሚጠይቁኝ ጥያቄዎች መሃል አንዱ እንዴት አርገን ነው የፌስቡክ አካውንታችንን ወደ ፔጅ መቀየር የምንችለው ብሎ ጠይቆኛል በዛሬው ቪዲዮአችን እንግዲህ እንዴት አርጋችሁ እጅግ በጣም በቀላሉ የፌስቡክ አካውንታችሁን ወደ ፔጅ መቀየር እንደምትችሉ አሳያችኋለሁ ይሄንን ስንቀይር እንግዲህ በፊት የነበሯችሁ ፍሬንዶች እንዳለ ወደ ፔጃችሁ አብረው ይመጣሉ ማለት ነው ስለዚህ እጅግ በጣም በቀላሉ ብዙ ተከታይ ያለው ፔጅ ባንድ ጊዜ ክሬት ማድረግ ትችላላችሁ ማለት ነው ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳይረሳ ይህን ቪዲዮም ሼር እና ላይክ እናደርጋለን አሁን ወደ ጉዳያችን እንገባለን መጀመሪያ ምንድነው የምናደርገው እዚህ ጋር እንደምትመለከቱት ፌስቡክ የምትለዋን ሰማያዊዋን አፕ ነው የምንጠቀመው ላይት የተባለው ፌስቡክ ላይ እሱ ላይ ብዙን ጊዜ አታገኙትም ማለት ነው ስለዚህ ይሄ ሰማያዊ አይኮን ያለው ፌስቡክ የሚለውን አፕሊኬሽን እንጠቀማለን ማለት ነው ስለዚህ እዚህ ጋር እንደምታዩት እንግዲህ ፌስቡክ የምትለዋን አፕሊኬሽን አንድ ጊዜ ክሊክ አድርገን እንከፍታታለን ከዛ በኋላ እንደምትመለከቱት ፌስቡክ ላይ በሚገባ ገብተናል ማለት ነው በመቀጠል ምንድነው የምናደርገው እዚህ ጋር እንደምትመለከቱት የሃምበርገር አይኮን አለች እንደምታዩት ሶስት መስመሮች አሉ እሷን አንድ ጊዜ ክሊክ እናረጋታለን ከዛ በኋላ እንደምታዩት ወደ ሴቲንግ ቦታ ይወስደናል ማለት ነው ከዛ በኋላ እንግዲህ እዚህ ጋር እንደምትመለከቱት ስማችሁን ታገኙታላችሁ ስማችሁ ላይ አንድ ጊዜ ክሊክ ስታረጉት ሙሉ ለሙሉ ወደ እናንተ ፕሮፋይል ይገባል ማለት ነው በመቀጠልም እንደምታረጉት ክብሯን አቡጊዳ ቤተሰቦች በጣም ቀላል ነው እዚህ ጋር እንደምትመለከቷት ሶስት ነጠብጣቦች አሉ እነዚህን ሶስት ነጠብጣቦች አንድ ጊዜ ክሊክ እናረጋዋለን ከሚመጡልን ዝርዝሮች መሃል እንግዲህ እዚህ ጋር እንደምታዩት turn on professional mode የምትላለች እዚህ ጋር የምትመለከቷትን turn on professional mode የምትለዋን አንድ ጊዜ ክሊክ እናረጋታለን አሁን እንደምትመለከቱት የምንገኘው professional mode setting ላይ ነው እዚህ ጋር እንግዲህ ይሄንን ወደ page ስንቀይረው ወይም ደግሞ ወደ professional mode ስንቀይረው የምናገኛቸውን ጥቅማጥቅሞች እዚህ ጋር በሚገባ በግልጽ ያስቀምጣዋል ፈጠን አድርጌ እሱ ምን እንደሆነ ላስረዳችሁ እዚህ ጋር እንደምትመለከቱት professional mode-ን turn on ስናረጋው የምናገኛቸው basically 3 የሚባሉ ጥቅሞች አሉት ማለት ነው የመጀመሪያው እንግዲህ እዚህ ጋር እንደምትመለከቱት get paid for your content ይላል ይሄ ማለት ባጭሩ ምን ማለት ነው ልክ YouTube ላይ monetize አድርገን ገንዘብ እንደምንሰራው ይሄንን አሁን convert የምናረጋውን page በመጠቀም በጣም በቀላሉ Facebook ላይም ገንዘብ መስራት እንችላለን ማለት ነው ስለዚህ ለFacebook አካውንታችሁ monetization on ማድረግም ትችላላችሁ ማለት ነው በጣም ወሳኙ ነገር እዚህ ጋር ያለው ሁለተኛው ጋር ስንመጣ እንግዲህ እዚህ ጋር እንደምትመለከቱት see your insight ይላል ይሄ ማለት ባጭሩ ምን ማለት ነው የናንተ audienceዎች የት ሀገር ነው ያሉት ምን አይነት ቪዲዮዎች ነው የሚያስደስታቸው ምን አይነት ፖስቶች ነው የሚያስደስታቸው የሚለውን ሙሉ ለሙሉ አናሊቲክሱን አክሰስ ማድረግ ትችላላችሁ ማለት ነው ስለዚህ የናንተ ፎሎወሮች ምን ምን ነገሮችን እንደሚፈልጉ በጣም በቀላሉ ማወቅ ትችላላችሁ ይሄ ማለት ደግሞ አካውንታችሁ ለማሳደግ በጣም በጣም ወሳኝ ነው ማለት ነው ሌላኛው ደግሞ እዚህ ጋር እንደምትመለከቱት let more people follow you ይላል ይሄ ማለት ባጭሩ ምን ማለት ነው ብዙ ፎሎወሮች እንድታገኙም እድል ታገኛላችሁ ማለት ነው ስለዚህ እጅግ በጣም ወሳኝ ነገሮችን ሶስት ነገሮችን እናገኛለን ምን ስናረጋው ወደ ፕሮፌሽናል ሞድ ወይም ደግሞ ፌስቡክ አካውንታችንን ወደ ፔጅ ስንቀይረው ማለት ነው በጣም ወሳኝ ነው እዚህ ጋር እንደምታዩት እንግዲህ በጣም በቀላሉ በአንድ ክሊክ ነው እናስተካክለው ምንም ጥያቄ የለውም እዚህ ጋር መተን ከታች turn on የምትለዋን አንድ ጊዜ ክሊክ እናረጋታለን እንደምትመለከቱት ክብሮን የቻላችን ቤተሰቦች አሁን ኮንቨርት ያደረገልን ፕሮሰስ ላይ ነው የሚገኘው እንደዚህ አይነት ነገር ይመጣላችኋል እንደምታዩት እንግዲህ ዌልካም ቱ ፕሮፌሽናል ዳሽቦርድ ይላል ይሄ ማለት ወደ ፔጅ ተቀይሯል ኦሬዲ ስለዚህ የናንተ አካውንት አሁን ፕሮፌሽናል ፔጅ ሆኗል ማለት ነው ስለዚህ ምንድነው እናረጋው እዚህ ጋር መተን እንደምታዩት ስታርት ዊዝ ሌቭልስ ምትላለች እንደምትመለከቷት እሷን አንድ ጊዜ ክሊክ እናረጋታለን ከዛ በኋላ እነዚህ አክሰስ የምታረጓቸው ነገሮች ሙሉ ለሙሉ እንግዲህ ሌቭሎቹና የመሳሰሉት ነገሮች እዚህ ጋር በደንብ በሚገባ ያሳያቸዋል ማለት ነው እስቲ ባክ ብለን አሁን ፔጃችን ምን እንደሚመስል እንመለከት ሰላም ማለት ነው ወደ ቀድሞ ቦታ ስንመጣ እንግዲህ እንደምታዩት አሁንም ወደ አካውንት እንደሆነ ነው የሚያሳያችሁ ትንሽ ፔጅዋን ሪፍሬሽ እናረጋታለን ከላይ ወደ ታች ማለት ነው ዋው እንደምትመለከቱት እጅግ በጣም በቀላሉ እንግዲህ አሁን አካውንታችንን ወደ ፔጅ ቀይረናል ማለት ነው ስለዚህ ያሏችሁ የናንተ ፍሬንዶች በፊት አካውንታችሁ ፐርሰናል ወይም ደግሞ አካውንት በነበረ ሰዓት የነበሯችሁ እንዳለ ፍሬንዶች መተው ወደዚህ ፔጅ ውስጥ ይገባሉ ማለት ነው አውቶማቲካሊ ራሱ ኮንቨርት አድርጎ ያስገባላችኋል ማለት ነው በጣም እጅግ በጣም ወሳኝ ነው እንደምታዩት እዚህ ጋር እንግዲህ ዌልካም ቱ ፕሮፌሽናል ሞድ ይላል እንደዚሁም ደግሞ መማር ከፈልጋችሁ እዚህ ጋር መታችሁ ቪው ጋይድ የምትለዋን ክሊክ በማድረግ በጣም በቀላሉ የፕሮፌሽናል ሞዱን መማር ትችላላችሁ እዚህ ጋር እንደምታዩት ጌት ስታርተር ትሉታላችሁ ያሉትን ፊቸሮች ወይም ደግሞ ማድረግ የምትችሏቸውን ነገሮች እዚህ ጋር ሙሉ ለሙሉ ማስተማሪያ ቦታም አለው ማለት ነው ስለዚህ ክብሯን የአቡጊዳ ኤክስትራ ቤተሰቦች በዛሬው ቪዲዮአችን እጅግ በጣም በቀላሉ እንዴት አርጋችሁ የፌስቡክ አካውንታችሁን ወደ ፔጅ መቀየር እንደምትችሉ አሳይቻችኋለሁ ቀደም እንዳልኳችሁ እንግዲህ ዩቲዩብ ላይ የምትሰሯቸውን የተለያዩ ሶሻል ሚዲያዎች ላይ
የምትሰሯቸውን ቪዲዮዎች ሊሆኑ ይችላሉ፣ ጽሁፎች ሊሆኑ ይችላሉ፣ እንደዚሁም ደግሞ ፎቶዎች አምጥታችሁ ፔጅ ላይ ፖስት በመታረጉበት ጊዜ ብዙ ሰዎች ጋር የመድረስ እድሉን በዛው መጠን ይጨምራል። እንደዚሁም ደግሞ ለእናንተም የቻናላችሁ እድገትና የአካውንታችሁ እድገት በጣም በጣም ወሳኝ ነው ማለት ነው። ይሄ ቪዲዮ እንግዲህ ለብዙ ሰዎች የሚጠቅም ስለሆነ ሼር እንድታረጉልኝ፣ ላይክ እንድታረጉልኝ ጠይቃችኋለሁ። በሚቀጥለው እንግዲህ የፌስቡክ ሞኔታይዜሽን ወይም ደግሞ የፌስቡክ አካውንታችሁን ሞኔታይዝ በማድረግ ገንዘብ መስራት የምትፈልጉ ካላችሁ፣ ቪዲዮ እንድሰራላችሁ የምትፈልጉ ካላችሁ ኮሜንት ላይ ቪዲዮ ስራልን ብላችሁ ጻፉልኝ። ብዙ ሰዎች ከጠየቁኝ እንግዲህ ቪዲዮ ሰራላችኋለሁ ማለት ነው፣ የፌስቡክ ሞኔታይዜሽን ፖሊሲን በተመለከተ ማለት ነው። ስለዚህ ክብሮን የቻላችን ቤተሰቦች፣ በዛሬው ቪዲዮችን እንግዲህ መልካም ነገር እንዳስተማልኳችሁ ተስፋ አረጋለሁ። ይሄ ቪዲዮ ለብዙ ዩቲዩበሮች የሚጠቅም ስለሆነ ሼር እንድታረጉልኝ፣ አዲስ ከሆናችሁ ሰብስክራይብ እንድታረጉኝ፣ እንደዚሁም ደግሞ ይህን ቪዲዮ ላይክ እንድታረጉልኝ ጠይቃችኋለሁ። በሚቀጥለው አስተማሪና ቁም ነገር አዘል ፕሮግራም ይዤላችሁ እስክመጣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ቸር ያቆየን።